እሺ ሸኪ፣ ስሞትን ማን ልበል? ስሜ ጉልተሞ ጋክቲሮ ይባላል። ጉልተሞ ጋክቲሮ? ሸኪ ጉልተሞ ጋክቲሮ ይባላለሁ። ኦኬ ሸኪ፣ እንግዲህ እርሶ አሁን አላሁ ተዓላ እድሜዎትም ዛሬ ላይ ወደ 30 50 60 ይሆናል። 50 ቤት ይሄዳል። እና እርሶ አሁን የኢሳ አለመሲህ ተከታይ ነዎት? ተከታይ ነኝ። እንዴት ተከታይ ሊሆኑ ቻሉ? እንዴት ተከታይ ሆንኩ ቻልኩት? ሱረተ ኒሳ 471 ላይ ፈአምኑ ቢላሂ ወቢረሱሊሂ ይላል። ፈአምኑ ቢላሂ ወቢረሱሊሂ ማለት በኔም ኢመኑ በላኩቱ ኢመኑ ስለሚል ኢሳ ከሰማይ ተላካ ስለሆነ ቅዱስ ቁርአን ይናገረናል። እንደገና እሱ ቀጥተኛ መንገድ እንደሆነ ቁርአን ይናገረናል። ኢነላህ ረቢ ወረቡኩም ፈአቡዱሁ ሀዛ ሲራጦ ሙስተቂም ይላል ኢሳ ራሱ። እንደገና ሱረቱ አሊ ኢምራን 3 ሱረቱ ማርያም 19 ላይ إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى بن مريم وجيها في الدنيا والآخرة ومن المقربين لال عندكم حطاعت نكيك اندليل لو يناقر القرآن إسو حطاعتن يان ليانسا إنجي راسو حطاعتن يان آيدل لم ليلة نبياتو بمولو حطاعتن سرطوال لأنه لمسالة بالنانقر አባታችን አዳም ኃጢአት ሰርቷል። አብርሃምም ሰርቷል በመጠኑ። ሙሴ ራሱ ነፍሰ ገዳይ ነው። ዳዊት ራሱ ኃጢአተኛ ነው። ስለዚህ ዮናስ ከእግዚአብሔር ኮብልሏል። ሁላቸውም ኃጢአት ሰርቷል። ሙሐመድ ራሱ ሱረቱ ሙሐመድ 47 ከቁጥር 18 ላይ እንዲህ ይላል ፈአለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዛንቢከ ወልልሙእሚኒነ ወልሙእሚናት ይላል። አማርኛ ላምጣውና ሙሐመድ ሆይ ስለ ስህተትህም ስለ ኃጢአትህም ምሕረትን ለምን ይላል። ስለ ምእመናንም ኃጢአት ምሕረትን ለምን ይላል። አንድችም የኃጢአት ንክኪ ስለሌለው እሱን መከተል ያዋጣል። ኢሳን መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል 14 ቁጥር 6 እንዲህ ይላል አነ ጠሪቁ ወልሀያቱ ወልሀቂቀቱ ይላል አረብኛ መጽሐፍ ቅዱስ። አማርኛ ላምጣውና መንገዱም ህይወቱም እውነቱም እኔ ነኝ ካለ ወደ አላህ የሚያደርሰው ማንም የለም ያለ ኢሳ በስተቀር። ከዛ እርሶ በቃ ኢሳን አምኛለሁ ተከትያለሁ። እሺ ልጠይቅዎት። አሜን። እሺ የመፍጠርን ወይም ሀላቅ የሀሊቅነትን ስልጣን አላህ ብቻ ነው የሚችለው። አዎ። ግን ለነቢያቶችም ይሄን ስልጣን አልሰጠም? አልሰጠም። ለኢሳ ተሰጥቷል። ለኢሳ እንዴት ተሰጠው? ተሰጠው ምን በለን ስላ ወኦብርሁል አክማ ወልአብረሰ ወኦሂል መውታ ይላል። ለምጻሞችን ፈዋሽ፣ ደንቆሮችን መፈወስ፣ አይነ ስውርን መፈወስ፣ የሞትን ማስነሳት ኃይሉ ተሰጥቷል። ስልጣን አለ። ደግሞ ህይወት ፈጣሪ ነው ይላል። ወኦብርሁል አክማ ወልአብረሰ ወኦሂል መውታ ቢኢዝኒላህ ይላል። በቃ ህይወት ፈጣሪ ይላል። ሰው ሆኖ የመፍጠር ኃይል አለ። ከአላህ ጋር አንድ ስለሆነ ኃይል አለ። ኃይል አለ ማለት የመፍጠር የሞትን ማስነሳት ኃይል አለ። ስለ ቂያማ ቀን ይመጣል። አሁን በህይወት አለ። አርሽ ተቀምጧል። አራተኛ ሰማይ ተቀምጧል። አላህ ዘንድ ላይ አረብኛ ይለዋል ይሄ። አርሽ ላይ ተቀምጧል። አርሽ ማለት አራተኛ መንግስት ሰማያት ማለት ነው። ተቀምጧል። ይመጣል። ሲመጣ ፍርድ ነው የሚጠብቀው። ሰውን ሁሉ ፍርድ ጠብቀዋል። እሱ ከመምጣቱ በፊት ተውባት የገባ ሰው ይድናል። በሱ ተውባት ካልገባ ሰው ማዳን አይችልም። ሊመጣ ያለው እሱ ስለሆነ የመጨረሻ ቀን እሱ ስለሆነ ስለሚመጣ ማለት ነው። እሱ አሁን ከሰው ግንኙነት ነው ወይስ መንፈስ ሩህ አላህ ይለዋል? አዎ ሩህ አላህ የአላህ ሩህ ነው ይለዋል። የአላህ ቃል ነው ይላል። ቃሉል ሀቅ ለዚ ፊየምተሩን ይላል ቁርአን። እውነተኛ ቃል የአላህ ይላል። ኢሳ ራሱ ቃል ነው። ኢሳ ራሱ ሩሁላ ነው። ወሩሆ ሚኑ ፈአምኑ ቢላሂ ወብረሱሊ ይላል። ምን ማለት ነው? ወሩሆ ሚኑ ከአላህ ሩህ ተብሎ የተፈጠረ የተገኛ ወደ ማርያም ሄዶ ያረጋ እዛ ሰው ሆኖ ቁጭ ብሎ እንደገና ተወለደ። እንደ ሰው ተወለደ። ከማርያም ንክክ ምንም የለውም። ስለዚህ የአላህ ሩህ ስለሆነ ቁጭ ብሎ ባጥልም አሁን
ጴንጤዎች ኢየሱስ እግዚአብሔር ልጅ ይሉታል። ግን ያልቻለው ዶንቆሮ ህዝብ ይላል ማርያምን ምስት አድርጎ አላህ ባልጋ ተጋንዶ የወለደ መስላችኋል? አይደለም። የአላህ ሩህ ስለተባለ በዛ ጥንሱ እንደዛ ስለሆነ እንጂ አዎ፣ አልገባቸውም ሰዎች። የግባቸው አሁንም አላህ ቀጥተኛ መንገድ ይምራቸው። እውነት ነው። እሺ፣ እንደ ነገር ልጠይቀው። እሺ፣ ነቢ አደም ከአዱን ጀነት ከጀነት ሲባረር ከተባረረ በኋላ ሲባረር ነፍሱ ነው ሩሁ ነው ወይስ ስጋውን ነው አሁን ጧራ ያጣው? ጧራ ጣው ነፍሱ ነው። ነፍሱ ነው። ነፍሱ ነው። ኦኬ። አዎ፣ ይሄን ይላል መሰላል የአደም ኡቲ ከስተምረ ቱራብ ፈተኡድ ኢለ ቱራብ አለ አላሁ ተዓላ። አዳም ሆይ ከአፈር አይደለም የፈጠረው? አሁንም አፈር ነህና ወደ አፈሩም ትመለሳለህ አለው። ልክ በባጢል ከወደቀ በኋላ እንደገና አላህ ራሱ ፈለጋ መጣና ከጀነት ሲባረር አምጥቶ እዚያ ጋ አስቀመጠው ይላል። አንድ ዚማሪ ልዘምርልኝ። አልሐምዱሊላህ ሐምዳን ቢላ ፈትራ ሱመን አሽኮረሁ አሽያታን ቡክራ ቀድመና አለይና ብኑቅጠት ዘራ ሱመ ሰላቱሁ አላ ኑሬን ተትራ መለፍላኩ ዳራ ወለቅላሙ ጀራ አመሰግናለው ሌላ ወነሃራ። አማርኛ ላምጣው። ታሚራቱን ላውራ እስቲ ላነሳሳ አለ አዘር ሞቶ አገር ያለቀሳ የኔ ጀግና መጣ ኢየሱስ ደረሳ ተነስ ቢሎ አላው የሸተተው ሬሳ ተነስ ቢሎ አላው የሸተተው ሬሳ አንሴቶ ያቆማል የመቃብር ሬሳ አንሴቶ ያቆማል የመቃብር ሬሳ አንዱ ጀግና አላኝ አይሁድ አንበሳ። አሁን እችን ጭርስ ያለቀ እኮ በጫት እኮ ነው። አንድ ስለ ጫቱም ልዘምርልኝ። እሺ። ጫቱን ቄሜ ቄሜ ጥርሴ በሰበሳ ጠፌቼ ነበረ ኢየሱስ ደረሳ የውሸቱን አልጋ እውነት ተፈረሳ የጦንቃዮን ቤቱ ወንጌል ወረሳ የጦንቃዮን ቤቱ ወንጌል ወረሳ የአስማቱን ቤቱ ወንጌል ወረሳ ኢየሱስ ነው ለካ ኢዳዬን ጨረሳ ጨለማዬ ነጋ ካንቴ የተነሳ ካንቲ የተነሳ ህይወቴ ታደሰ የጌቶቹ ጌታ የዓለም አንበሳ። በስ የክፊክ ኡፍታም በቃ ሁለግን አፍሪተ አፍሪን በቃ አፍሪን አኩ ደስተ ሰላም ይሄ ጋር ይሄ ጋር የኔ ቤት ደስታ ነው ሰላም ነው እርፍት ነው። በቃ ከዛሬ ጀምሮ ያን ጌታን ካገኘሁበት ቀን ጀምሮ ሰላም ነው አለኝ። በቃ አቱም በቃ አኩ መፉይ አፉ በቃ አፖሎ በቃ ወገሬትን ታላ ዚማሪያ ቃል ሲበኮት ብሎ በቃ አልሐምዱሊላህ አልሐምዱሊላህ ቁርአንም ሰብካው መጽሐፍ ቅዱስን ሰብካው በቃ ዚማሪ ከፈለኩ ይዘምራለሁ። ወልቼ አለም አሉ ስድስት ልጆች ስድስት ወይ ቻለኝ ኦንም አምለጋጦን አምለጋጦን ባላ አዲስ ዘማሪ ሆን ታጣኩ አዲኛ ታዲኛ ትዘምራት አዲኛ አዎ ትዘምራት ትምርት አንቲ ማናታ ከዚህ ሆንታኒ ባይት ዘምራላታ ትዘምራት ማይሎታ ሆነ ሄሩት ሄሩ ሸጉል ተሙ የቀደስም ሸማኒ ረቢያናት ነሪያቢያናት ረቢ ሄሩት ባሉታነክ ረቢያ ብሎ ዚና ብሎ ሲና ቀዳ በሼኩንክ በነበርኩ ወቅት አኩም ሼኩንኩስ አከኔ ዋነ ሼኩን ዋነ ሼኩንክ አኩ አልሐምዱሊላህ ገናም ግዳ ከምናን በቀላክ ይታከተና አላህ ታትም ግን ያውን ኡምራና አላህ ያ ያጉድ አሚን ሁለም ደማ ሁለም ነው ትራከብናን በበለይት በበለ ወቅቱ አልሐምዱሊላህ ትራብናን ባሎ ገሪት ያዲ ከሲራጣ ሙስተቂማ አሚን።